ሰላም ተናስልን ክራትና ክራን ተመልካቾቻችን የእለተ ማክሰኞ የምሽት ዶክተር ዜና ክፍለ ጊዜያችን አሁን ጀምረናል። እንግዲህ ዛሬም ፋሲካ ነው። መልካም የፋሲካ በዓል ይሁንልን። በቅድሚያም አበይት ዜናዎችም ህዝብ እስራኤል የፋሲካን በዓል በደመቀ ስነ ስርዓት እያከበረ ነው። የመዝናኛና የሽርሽር ቦታዎች ሙሉ በሙሉ ከመጠን በላይ ተጣበዋል። በኢየሩሳሌም በተፈጠረው የጸጥታ ማደፍረስ ድርጊት ምክንያት በዮርዳኖስና በእስራኤል መካከል ከፍተኛ አለመግባባት ተፈጥሯል። ይህ በዚህ እንዳለ ትናንት ምሽት ከአዛ ወደ እስራኤል ሮኬት ተተኩሶ ነበር። እስራኤልም አጠፋውን መልሳለች። የውጭ ጉዳይ ሚኒስትር ያይር ላፒድ ረፍታቸውን በማቋረጥ ዛሬ ምሽት ወደ እስራኤል ይመለሳሉ ተብሎ ይጠበቃል። ተጨማሪ ማብራሪያ መስጠት ባልደረባዬ ፖለቲክ ዜናዎች ቃል አቀባያችን ጋቢ በዙም ከሃይፋ ተናስልኝ። ጋቢ ተናስልኝ። አይቻ መልካም የፋሲካ በዓል። መልካም የፋሲካ በዓል ለአንተም ለተመልካቾቻችንም ይሁን። እስኪ አሁን ወደ ጸጥታው እንመለስና አሁን ያለበት የጸጥታው በማስመልከት ያለው ወቅቱ ምን ይመስላል? አሁን ያለበት ደረጃ በእውነት አሁን ያለበት ሁኔታ ውጥረት ነው። ውጥረት ሰፍኖ ያለበት ሁኔታ ነው ያለ። በተለይ በኢየሩሳሌም በጥንታዊቱ ከተማ እዛም አል-አቅሳ የሚባል መስጊድ ካለበት የአካባቢ እና አጠቃላይ በእስራኤል ሀገር የሚታየው ሁኔታ እንዲሁም በትላንትናው ዕለት በደቡብ ክልልም እንደዚሁ ያው ውጥረት ሰፍኖ ነበረ። በርካታ ሰዎች በደወል ማለትም ማስጠንቀቂያ ደወል የአደጋ ማስጠንቀቂያ ደወል በዚያም ምክንያት እንደገና ከዚያ በኋላም ደግሞ አንድ ሮኬት በመተኮሱ ያም የእስራኤል የሚሳይል መቃወሚያ በአየር ላይ አምክኖታል። ቢሆንም ግን ያው በርካታ ሰዎችን ወደ ውጥረት ውስጥ ያስገባቸው እና ወደ መጠለያ ቦታ የገቡበት ሁኔታ ነበረ። አሁንም እንደሚታየው ከሆነ ምናልባት ይሄ ሊቀጥል ይችላል የሚል ግምት አለ። ምክንያቱም የሚታየው አሁን እንደምናየው ከሆነ በኢየሩሳሌም የሚካሄደው ሁኔታ አረቦች አሁንም በተለይ እስላሞች እንግዲህ እነሱ ይህ በዓል በሰላም እንዲያልፍ እየፈለጉ መስሎ አይታይም። ስለዚህ እነሱ ሁልጊዜም ወደ ጾለት ወይም ደግሞ ጾማቸውን ወደ ምሸት አካባቢ ጾሙን በሚሰብሩበት ጊዜ ያው እነሱ ጾማቸውን የሚሰብሩት ሌላ የተለያየ የእስራኤልን ንብረት እና አውቶቡሶችን ሌሎችንም በድንጋይ በመስበር ጨምረው ነው እንግዲህ እየሰበሩ ጾማቸውን እየሰበሩ ያለ። ስለዚህ አሁንም በሚጸልዩበትና ይህ መስጊድ የተቀደሰ ቦታ ነው በሚሉበት ድንጋይና የተለያዩ ነገሮችን በማሰባሰብ ለዚህ ለሁከትና ለብጥብጥ የሚያመቻቸው ሁሉ እያዘጋጁ ያለበት ሁኔታ ላይ አለ። ከተጀመረው እዚህ ላይ በእውነታውን ይሄ ብጥብጥ ከተጀመረ ጀምሮ በተለይ የዮርዳኖስ እና የቱርክ ጣልቃ ገብነት እንዴት ትመለከተዋለ? ምንም እንኳ ዮርዳኖስ የአል-አቅሳን መስጊድ እሷ ብታስተዳድረውም ግን የቱርክ እንዴት ነው የምትመለከተው? እስኪ እንግዲህ ሁሉም በዚህ ጉዳይ ላይ የፖለቲካ ትርፍ ማግኘት ይፈልጋሉ፣ ሁሉም ማለት ነው። እውነቱን መያዝ አይፈልጉም። እነሱ ጊዜም እስራኤል ከዚህ አካባቢ እንድትርቅና ጭራሽ የእስራኤል ሀገር ጠፍቶ የእነሱ እንዲሆን ይፈልጋሉ። ለዚህም ነው እንግዲህ ቱርክ ከዚህ በፊትም ከእስራኤል ጋር በከፍተኛ ደረጃ የዛሬ 5-10 ዓመት አካባቢ ከድሮ ከእስራኤል መንግስት ጋር የሚፋጠጥ እና እዚያም ጭራሽ ግንኙነቱንም አቋርጦ የነበረበት ምክንያት በዚሁ አይነት ሁኔታ ነበረ፣ ፍልስጤሞችን በተመለከተ ማለት ነው። አሁንም እነሱ ቱርክ በዚህ በአል-አቅሳ በሚባለው መስጊድ በኩል ራሷን ማስገባት ትፈልጋለች። እንደ እስላም የእስላም ሀገር እንደመሆኗ መጠን እነሱ ለዚህም ደግሞ እኛ ነው የምታደጋችሁ ብለው የእነሱ ባለቤት ሆነው መቅረብ ይፈልጋሉ። በአንጻሩ ደግሞ ዮርዳኖስ በእርግጥ ከእስራኤል ጋር ባደረገችው ስምምነት መሰረት በአል-አቅሳ የአል-አቅሳን መስጊድ እነሱ እንደሚያስተዳድሩት በኃላፊነት እንደሚያስተዳድሩት ይሄ ስልጣኑ አላቸው። ቢሆንም ግን እነሱም ለማረጋጋትና ይሄ በዓሉ እነሱ የሚያከብሩት ወይም ደግሞ የሚጾሙት የራማዳን ጾምን በሰላም እንዲከናወን እያደረጉ አይደለም። እንዲያውም ወጣቶችን እየቀሰቀሱና ወጣቶች በዚህ ላይ እንዲነሳሱ እያደረጓቸው ነው። ዋናው ምክንያታቸው ምንድን ነው? በዚያው አል-አቅሳ ከሚባለው አጠገብ አል-አቅሳ ከሚባለው መስጊድ አጠገብ ሀራ ባይት የሚባለው የእስራኤል የተቀደሰ ቦታ አለ። ከዚያ እስራኤላውያን ደግሞ መውጣትና ከቦታው እንዲሁም መዘዋወር
ቦታውን ማየትና የተቀደሰ ቦታውን እንደዚሁ በጸሎት ማየት እንጂ በጸሎት ከፈለጉም ያው በልባቸው በውስጣቸው ካፋቸውን ሳይንቀሳቀሱ ጸልየው መውጣት ይችላሉ። ግን አዎ አፋቸውን ከፈራቸውን ሳይንቀሳቀሱ መጸለይ እንዲያውም በእኛ በፖሊሶች ታጅበው ነው የሚሄዱት፣ ያም እንዳይጸልዩ ማለት ነው። እና ይሄ በእስራኤል ሀገር ማንኛውም የሃይማኖት ነጻነት አለ በሚባልበት ሀገር ራሳችን የራሳችን ቦታ በሆነው አይሁዳውያን እንደፈለጉ የማያደርጉበት ቦታ ነው። ምክንያቱም እስራኤል በዚህ ላይ ምናልባት በሃይማኖት የተነሳ ከፍተኛ ጦርነት እንዳይነሳ ስጋት ስላለ ራሳችን ጎልተን ሌሎችን እንኳን ለማስደሰት ብንሞክርም እነሱ እስካሁን ድረስ በሚያደርጉት በሚወስዱት እርምጃ ወደ ሰላምና መረጋጋት ይሄን ሁሉ ግን አሁን የተመለከተላቸው የለም። አሁን እንደምታየው እንግዲህ አሁን በጠቅላላ የአረብ ሀገሮች ማለት እንችላለን በቅርቡ ከኛ ጋር ስምምነት ያደረጉትኝ በሙሉ እንኳ በዚህ ዙሪያም እስራኤልን ሲተች ነው የሚያዩ። ግን እስራኤል አሁን የምታሳልፈን ውስጥ ያለውን ተጨባጭ ሁኔታ ግን በደንብ አጉልተው ማሳየትም አይፈልጉም። ስለዚህም ያላቸው አመለካከትንም እንግዲህ እንደምናየው ነው። እንዳ ወደ ጥምሩ መንግስት እንምጣና የጥምሩ መንግስት እጣ ፈንታ ምን ይሆናል በታስባለህ? ይኸውልህ እንግዲህ መቼም ነቢይ መሆን ይከብዳል። አሁን እንዳለው ሁኔታ እንደሚታየው ግን ይህ መንግስት ብዙ የሚቆይ መስሎ አይታየም። በተለይ ይሄ የጸጥታው ጉዳይም በከፍተኛ ደረጃ ማለትም ውጥረቱ ከቀጠለ ምናልባት ከጋዛም ወደ እስራኤል የሚተኮሱት ሮኬቶችም ከቀጠሉ እንዲሁም ደግሞ በኢየሩሳሌም ያለው ጉዳይም ተጠናክሮ ከቀጠለ እና መጨረሻ ላይም ደግሞ ማንሱር አባስ ፓርቲ ራም የሚባለው አይ ይህን እንኳን ከአሁን በኋላ እያየሁ እየሰማሁ በመንግስቱ በጥምር መንግስቱ ሁኜ መቀጠል አልችልም ብሎ መንግስቱን የሚጥለው ነገር ከሆነ ያው መንግስቱ ወዲያውኑ ይወድቃል። ከትንሽ ሳምንታት በኋላ ወደ ምርጫ የሚከድበትን ውሳኔ በክነሴት ሊወስኑ ይችላሉ። አሁን ባለው ሁኔታ እንደሚታየው ከሆነ እንደው ጋቢ እንደው አጠር አድርገህ እንመልስልኝ። የተቀናቃኝ ፓርቲዎች መሪ የቀድሞው ጠቅላይ ሚኒስትር ቢንያሚን ኔታንያሁ ናፍታሊ ቤኔት ጋር ትንሽ ቃል መለዋወጡ ነበር። ናፍታሊ ቤኔት ለቀድሞ ጠቅላይ ሚኒስትር ለቢንያሚን ኔታንያሁ በአንተ ወቅት ጊዜ ወደ 13,000 በላይ ሮኬት ሚሳይሎች ወደ ሀገራችን ተተኩሰዋል ሲሏቸው ጠቅላይ ሚኒስትር የነበሩት ነው ቢንያሚን ኔታንያሁ። እሳቸው ደግሞ ቃህን መሸከፍ ጀምር የሚል አመለካከት ሁሉ ሰንዘሩለት እና ይሄ የሚያሳየው አሁን እውነትም የዚህ አሁን ያለው መንግስት እያበቃለት ነው። በመንግስት ደረጃ አሁን እንግዲህ በእስራኤል ሀገር መንግስት ለማቋቋም 61 ወንበሮችን ወይም ደግሞ የፓርላማ አባል ያስፈልግሃል። ከ120 የፓርላማ የክነሴት አባል ማለት ነው። አሁን ይህ መንግስት የለውም። ይህንን 60 እና 60 ነው፣ ተቃዋሚም 60 ነው፣ መንግስትም 60 ነው። ስለዚህ መንግስት አለ ማለት አይቻልም። ግን በህጋዊ ደረጃ የሚቀጥልበት ሁኔታ ነው ያለ ማለትም አሁን በረፍት ጊዜ ነው ያለ ነው። ስለዚህ ክነሴት ውስጥ ካልተመለሰ እና በክነሴት ስራ እስካልተጀመረ ድረስ ያው እንደዚህ መቀጠል ይችላል። ያኔ ግን ህግ የተለያዩ ረቂቅ ህጎችን ለማቅረብ እና ለማጽደቅ ግን የማይቻልበት ሁኔታ ነው። በሌላ በኩል ደግሞ የድሮው ጠቅላይ ሚኒስትር ቢንያሚን ኔታንያሁ መንግስት አቋቁሞ በሚመራበት ጊዜ ናፍታሊ ቤኔት በሁሉም የመንግስት አብሮ ሚኒስትር ሆኖ ተካፍሎ አልነበረበት የካቢኔ አባልም ነበረ። ስለዚህ አሁን ልክ አየር ላይ የወረደ መስሎ ከቦታው እንዳልነበረ መስሎ ይህን በአንተ መንግስት ነው ይህን የተካሄደ እንዲሁም በእውነት አይቸው እሱ ናፍታሊ ቤኔት ማለት ነው፣ አሁን ጠቅላይ ሚኒስትር ነው። ከዚህ በፊት ግን የመከላከያ ሚኒስትር ሁሉም ነበረ። ያኔ ምን አደረገ? ምን ሰራ? እሱ የነበረበት መንግስት እሱንም ጨምሮ እኮ በኃላፊነት ያስጠይቀዋል። እና አሁን እንዲሁ ልክ እንዳላየ እንዳልሰማ እንዳልነበረ መስሎ መናገሩ ይሄ ምናልባት እንግዲህ እስካሁን ድረስ እንደምናየው ውሸትን እውነት አድርጎ የመናገር ሁኔታ የተለመደ መስሎ ይታያል። እንደ እውነት ከተነጋገርነ ያው ናፍታሊ ቤኔትም የድሮው ጠቅላይ ሚኒስትር ቢንያሚን ኔታንያሁ ሚኒስተርም ሆኖ የካቢኔ አባልም ሆኖ የቀጠለበት ሁኔታ ነው ያለ። ስለዚህ ኃላፊነቱ እሱ ጨምሮ ነው መውሰድ ያለበት። ሌላው ደግሞ አይቸው
በድሮ ባንተ ጊዜ ሮኬቶች ተኮሱ ነበር ተብሎ አሁን ደግሞ እንዲተኮሱ መፍቀድ ነው ወይስ ላለመስራት ነው ይህን ንግግር ያመጣው? እሺ ጋቢ አመሰግናለሁ። እንደተለመደው እንግዲህ እስከ መጨረሻው አብረን ያለው እስካሁን ለነበረው አመሰግናለሁ። ገና እንገናኛለን። ወደ ቀሪ ዜናዎቻችን አልፋለን። ተመልካቾቻችን የአየር ጸባይ ሁኔታ መለዋወጡ እንደቀጠለ ነው። ዛሬ ደግሞ በመጠኑ ቀዝቀዝ ብሏል። ወደ ውጭ ዜና ስናልፍ ሩሲያ በከፍተኛ ሁኔታ በዩክሬን ላይ ጥቃት አድርሳለች። ትላንት ብቻ ከ1000 በላይ የተለያዩ ድብደባዎች መፈጸሟን ለማወቅ ተችሏል። የበዚህ እንዳለ የሚሮፖልን ከተማ በሩሲያ ቁጥጥር ስር ለማዋል እየቀረበች መሆኑን ተጨማሪ ዜና ምንጮች ይጠቁማሉ። በኢትዮጵያ የነዳጅ ዋጋ ጥረት በከፍተኛ ሁኔታ አነጋጋሪ የሆነ ነው። የቢልና ማሌንዲ የግብረ ሰናይ ድርጅት ከኢትዮጵያ ጋር መስራቱን እንደሚቀጥሉ አስታወቁም። በቅርቡ በእስራኤል የአትክልትና የፍራፍሬ ዋጋ እንደሚቀንስ የግብርና ሚኒስቴር አስታወቁ የሚሉት ዋና ዋና ዜናዎች ነበሩ። ማስታወቂያ ከማስታወቂያ ተመልሰናል። ክብራትና ክብራን ተመልካቾቻችን፣ አሁን ደግሞ ደራሲ አምሳሉ መኻሪ ቤተ እስራኤል ከትናንት እስከ ዛሬ የሚለውን መጽሐፍ ለማሳተም ወደ ኢትዮጵያ መጓዙ የሚታወስ ነው። እንግዲህ የቀድሞ ጓደኞቹ ያደረጉለትን አቀባበል እስኪ ባጭሩ እንመልከት። እኔ ቃላት የለኝም። አሁንም ህቴ በእውነት የእናንተ መሰባሰብ ለኔ በቃ ውስጤ እኔ እንጃ እኔ አላቅም። ደሬ እንግዲህ ከዛ በኋላ ያው መዋጮ ይኖራችኋል መሰለኝ። መዋጮን ዛሬ እኔ ሰጣለሁ በአባልነት ከመዘገብከ እና ከጋበዝ 20,000 ብር ሰጣለሁ ዛሬ። ዋናው አይለየን ነው። ብትሰባሰቡ እንደዚህ ተገኝ። አንተ ደግሞ በእውነቴ ነው ምልህ እኔ ይነግሩኛል የመጡ ልጆች ከዚህ ደርሰው ሄዱ። እንዲህ አይነት ዕድል አይገኝም። ምክንያቱም ሰው አንድ አይኑን ከፍቶ ነው የሚተኛው። ሙሉ ለሙሉ አይኑን ዘግቶ የሚተኛ የለም። እዛኛ ጋር ሁሉም ወደ ስራ ነው። ስለዚህ እንዲህ አይነቱ ለአብሮ አደግነት ለምናምን ፍጹም። አሁን እነ ሞላ ያሉ እነ ሙልጌታ አሉ መብሬ ያለ አሁን እዚህ ነበር። በአጋጣሚ በተወሰነ ጊዜ ነው እንጂ የምንገናኘው ማንም ይገናኝ የለም። እናንተ ደግሞ በዚህ እንደዚህ በመገናኘታችሁ አዘዞ ራሱ የዲማዝ ውሃ ነው እንደዚህ የሚያደርገው። እውነቴን ነው የምላችሁ። ያን ውሃ የቀመሰ የፍቅር ውሃ ነው። ከዛ ቦታ ያደገ የፍቅር በቃ እኔ በእውነት ህጅ እስከማየው በጣም ቦታውን ጓጉቻለሁ። አንድ ቀን ነው መቆየት ወይም ሁለት ቀን ነው መቆየት የምፈልገው። ከዚህ በኋላ ነው እንግዲህ አሁን እኔ ተመልሼ ረጅም ጊዜን ከእናንተ ጋር ማሳለፍ የምፈልገው። በሌላው መልኩ የእስራኤልና የኢትዮጵያን ሰንደቅ ዓላማ አደረጋችሁ። እስራኤልና ኢትዮጵያ የረጅም ዘመን ታሪክ ያላቸው ሀገሮች ናቸው። የእስራኤል አምላክ አምላኬ ነው ብሎ የሚያምን ቅዱስ ህዝብ ነው። ሁላችሁም እንደምታውቁት ኢትዮጵያ በመጽሐፍ ቅዱስ ውስጥ በብሉይም በሐዲስም ከ42 ጊዜ በላይ የተጠቀሰች ሀገር ነች። ስለዚህ ለኢትዮጵያ ያለው ቃል ኪዳን ባይኖር ኖሮ ዛሬ ኢትዮጵያ አምልጣ ከዛ ሁሉ ሴራ ወጣ እኛም አንገናኝም፣ አገሪቷም እንደዚህ እንትናትልም። እኔ ሁልጊዜ እናገራለሁ፣ እጽፋለሁ፣ ቴሌቪዥን ላይ እሰራለሁ። እዛ ቴሌቪዥን ላይም ይህን ነው ምጽፎ አለቅሳለሁ። ምክንያቱም እኔ እንጃ መሪ ሊሄድ ይችላል፣ አገር ግን አትቀየርም። እና እኔ ወደ ፖለቲካ መግባት አልፈልግም። አሁን እዚህ ቀስ ብዬ ወደ ሀገሬ ልመለስ። ነገር ግን አዎ ኢትዮጵያን በእውነቴ ነው የምላችሁ በጣም ነው የምወደው፣ በጣም ነው የማፈቅረው። ስለዚህ የእስራኤል ህዝብም እዛ አሁን ረሆብ ኢትዮጵያ ይባላል። ረሆብ ማለት መንገድ ማለት ነው። ኢትዮጵያ ጎዳና አለ። ኃይለ ሥላሴ ከዚህ በእንትን ሲሄዱ ቤታቸውም እዛ አለ። አብዛኛው ይሄ ከሱር ስልጣን እንትን በተረፈ ኢትዮጵያውያን ያሉበት ትልቁ ገዳም ትልቁ ቦታ ሁሉ ያለው ኢየሩሳሌም ውስጥ ነው። ያው ስትጎበኙ አይታችሁታል። እና ስለዚህ ኢትዮጵያና እስራኤል በጣም ትልቅ ታሪክ ያላቸው ገርና አጼ ቴዎድሮስም አላማቸው የነበረ እንደሚባለው አገሬን ኢየሩሳሌምን ሂጄ ነጻ አወጣለሁ ነበር የሚሉት ኢየሩሳሌምን። እና ስለዚህ ኢትዮጵያና እስራኤል ህዝቦቿም በሁሉም ነገር የተሳሰሩ ናቸው። እና እግዚአብሔር የተመሰገነ ይሁን ይህን ላደረጋችሁት። እንግዲህ በጣም እኔ ቃላት የለኝም። ምንም ይባላል ነው ካሮካታ ደግሞ
ኢትዮጵያ ብዙ ታሪክ አላት። የተደሰው በዚህ መጽሐፍ ደግሞ ቤተ እስራኤል ትላንትና ዛሬ የሚለው ትላንቱ ሰፊ ነው፣ ዛሬም ሰፊ ነው፣ መካከሉም ሰፊ ነው። ይሄን ከባድ ርዕስ ደፍሮ እውቀትና ትጋት ጨምሮበት ያዙሪ ስለጻፈው ኩራት ይሰማናል ሁላችን። ስለቅንብሩ ባልደረቦቼን አመሰግናለሁ። እንግዲህ የምረቃው ስነ ስርዓት ዛሬ ከመደረጉ በፊት ደራሲ አምሳሉን በስልክ አግኝቻለሁ። ተናስልን ደራሲ አምሳሉ ከአዲስ አበባ ተናስልኝ። አይቶ ተናስልኝ ጋቢ ጋቢ ማለከኛ ጋር ነው። እንግዲህ እስኪ ጋቢ ተናስልኝ አይቶ ተናስልኝ ደራሲ አምሳሉ እንግዲህ ደራሲ ተናስልኝ ጋቢ ደራሲ አምሳሉ እንግዲህ አሁን ከመጽሐፉ ምርቃን በፊት ነው ምናነጋግር። ዝግጅቱ እንዴት ነው? ቅድመ ዝግጅቱ እንዴት ነው? በምን ሁኔታ እየሄደ ነው ያለው? አሁን እንግዲህ ወደ አዳራሹ እየገባን ነው። እንግዶችም ያው እየገቡ ነው። ታላላቅ ደራሲያን፣ የኪነ ጥበብ ሰዎች፣ በእስራኤል የኢትዮጵያ አምባሳደር ክቡር አለልኝ አድማሱን ጨምሮ ታላላቅ ሰዎች በቦታው ላይ ይገኛሉ። እኔ ሞዛው እየገባሁ ነው። እንግዲህ ጋቢ እንዴት ነው ስሜቱስ? ደራሲ አምሳሉ አሁን ያለበት በእውነት በጣም በትልቅ ክብር ነው ጉዳይ እየተዘጋጀ ያለና ያንተ ስሜትስ እንዴት ነው? የታዳሚዎችስ ወደ ቦታው የመጡት? አልተሰማኝም ጋቢ ድገምልኝ። እኔ ብለው አንተ እንግዲህ በአዲስ አበባ ትገኛለህና እንዲህ አይነት ታዋቂ ደራሲያንም የሚሳተፉበት ነው። አንተስ ምን ስሜት ይሰማሃል? ሰዎችስ ምን ስሜት ይሰማቸዋል? እንግዲህ አካል ህዝብ የኛን ህዝብ እንደሚያውቀው አይደለም። ምክንያቱም አሁን በጽሁፍ ላይ ቀደም መጽሐፉ የደረሳቸው ሰዎች ብዙዎቹ እንዳነበቡት ከሆነ ለዚህ ታላቅ ህዝብ ያላቸው አመለካከት ያላቸው አቆት በጣም ከፍተኛ ነው። እንዲህ መሆኑን አናውቅም በሚል ነው እንግዲህ ሁሉም የሚናገሩት። እንግዲህ እስቲ በቦታው ላይ ምረቃው ስነ ስርዓት ላይ የሚሆነውን ሂደት ሁሉ ያው እና መመልከት እንችላለን። ደራሲ አምሳሉ እስኪ አሁን በዚህ ዝግጅት ላይ ምን ያህል ሰው ይመጣል ብለህ ትጠብቃለህ? እንደው ከሚመጡትኝ ታዋቂ ደራሲያንና የጥበብ ሰዎች መካከልስ እነማን አሉ ይመጣሉ ብለህ ትጠብቃለህ? ጠቅስልን ትችላለህ? በስም እነምሉ ይቋቻልን መስመሩ ጸዳ አይደለም። አምሳሉ ከሰማኛለህ? አምሳሉ መስመሩ ጥሩ አይደለም። እስኪ ቦታ ለመቀየር ሞክር። ጋቢ እስኪ ያምሳሉ መስመሩ የአምሳሉ መስመር እስከሚስተካከል ድረስ እስኪ እኔ እናንተ ነው። እንግዲህ እንዳየነው ቀደም ሲል ጓደኞቹ ያደረጉለትን አቀባበል ማይተናል እና እንደው እንዴት ነው የእሱን ስሜቱ እንደው ከማየት እንዴት ትመለከተዋለህ? እንግዲህ እንደምናውቀው ከሆነ ደራሲ አምሳሉ ጠንካራ እና የሚያለቅስም መስሎ አይታየንም ነበር። ጓደኞቹ ግን ከዚህ በፊት ከ30 ዓመት በላይ የሚያውቃቸው እና የልጅነት ጓደኞቹም እንደዚህ ተለውጠው እና እሱም እንደዚህ ተለውጦ በሚገናኙበት ጊዜ በቃ ልክ ስቅስቅ ብሎ እንዳለቀሰ የሚያሳይ ሁኔታ ነው የነበረ። በእውነት ደማቅ አቀባበል ነው እያደረጉለት በአዲስ አበባ እንዲሁም በተለያዩ ቦታዎች። ሌሎችም ጓደኞቹ በተለያየ ቦታ ያሉ በአንድ ላይ በመሰባሰብ ይህን ትልቅ አቀባበል እና ደማቅ አቀባበል ስላደረጉለት ባለፈው 2-3 ቀንም እንዲሁ አነጋግረ ነው ነበረ እና ያለው ሁኔታ በጣም እንዳስደስተው ነበር የነገረነ። ስለዚህ አሁን በዛሬው ዕለት ያው የፕሮግራሙ ወይም ደግሞ ያለው የተዘጋጀው ሁኔታ የመጨረሻው ቀን መስሎ ይታየኛል። በዚህ ላይ ድምፁን በደንብ አልሰማ ነው እንግዲህ አምሳሉ። እስኪ መስመሩ ከታደሰ ጋቢ ይቅርታ፣ መስመሩ ከታደሰ አምሳሉ ትሰማኛለህ? አሁን ይሰማኛል። አዎ እስቲ እንግዲህ ቀደም ሲል ጠየቅኩ ጥያቄ አለ። ዛሬ ምን ያህል ሰው ይመጣል ብለህ ትጠብቃለህ? ከሚመጡ ታዋቂ ደራሲያንና ጥበብተኞች እነማን ናቸው? በዛ ላይ ደግሞ እንግዲህ ባልደረቦችህ ባደረጉልህ አቀባበልም ቀደም ሲል አይተነዋል። እንደው ያንተንም ስሜት እስኪ እንደው በዚሁ አጋራን። ኦኬ እንግዲህ ከሚመጡት ያው እንግዲህ አምሳሉ
ኦኬ እንግዲህ በድጋሚ አምሳሉ ጋር ያለውን መስመር ለማደስ እንሞክራለን። ጋቢ ወዳንተን መልስና የጀመርከውን ጨርስ። አሁን እንግዲህ በአሁን ያለበት ሁኔታ በእውነት በርካታ እና ታዋቂ የሆኑ ሰዎች በቦታው ለመታደም እየሄዱ ያለበት ሁኔታ ነው ያለ። ደራሲ አምሳሉም እንደተቀሰው የእስራኤል ኤምባሲ ወይም ደግሞ አምባሳደር በኢትዮጵያ የሚገኘው እዚያም እንደሚገኝ እና ሌሎችም ሰዎች እንደሚገኙ በስም ምናልባት እንግዲህ ሁሉም ስም ዝርዝር ባይኖርም የታወቁ ሰዎች እና የተለያየ በኢትዮጵያ የሚገኙ የመገናኛ ብዙሃን ሁሉ ይገኛሉ እና ይህን በቀጥታ ስርጭትም ያሰራጫሉ የሚል ግምት ነው ያለ። እንዲሁም በፌስቡክ ይሰራጫል የሚል ግምት ነው እንግዲህ እየተነገረ ወይም ደግሞ እኛ እንደምንረዳው ከሆነ ማለት ነው። ከሰሞኑ እንግዲህ ጋቢ ነበሩለት። አዎ ደራሲ አምሳሉ እንግዲህ ወደ ኢትዮጵያ ሲመለስ ከኢትዮጵያ ከወጣ በኋላ እንግዲህ ለመጀመሪያ ጊዜ ነው ከ30 ዓመት በላይ ወደ ኢትዮጵያ ተመልሶ አያውቅም። በዚህም ላይ እንግዲህ አሁን አገሩም ተለዋውጦ ያገኛል። በዛ ላይ ደግሞ ያለው ስሜቱ ደግሞ የልጅነት ጊዜው በወጣትነቱ ጊዜ እንደዚህ ጓደኞቹ እንዲያደረጉለት አቀባበል በዚህ ደረጃ ላይ ዛሬ እሱ ሲመለስ እንደው ስሜቱ ልትገምቶት ይችላል ምን ያህል እንደሆን? አንደኛው ሁለት ስሜት ነው ያለው። አንደኛው አይቼው አንተም እንደጠቀስከው ለብዙ ጊዜ ተለያይቶት የነበረውን አገሩን እንደገና ጓደኞቹን ሰፈሩን የነበረበትን የተማረበትን ያን ሁሉ ማስታወስ ማየት ራሱ በዚህ ከፍተኛ ስሜት እንደሚፈጥርበት የሚያሳይ ሁኔታ ነው ያለ። በሁለተኛ ስሜት ደግሞ ይሄ በየእጁ ስራ ፍሬ አፍርቶ ወይም ደግሞ መጽሐፉ ተጽፎ እንዲህ በኢትዮጵያ በኩል ደግሞ በከፍተኛ ደረጃ ለመሰራጨት ይሄ ዝግጅት በሚሆንበት ጊዜ የበለጠ ስሜቱን ከፍ ያደርገዋል እና አንደኛ እስካሁን ድረስ በእውነት መጽሐፎች ጫፉ ነበረ፣ ግን ለኢትዮጵያ ሕዝብ ለበርካታው ለኢትዮጵያ ሕዝብ ማለት ነው እስካሁን ድረስ ያልደረሰበት ሁኔታ ነው ያለ። በተቋም ደረጃም ለዩኒቨርሲቲዎች እና ለሌሎች ለትምህርት ተቋምም ይሄ ታሪካችን ያልደረሰበት ሁኔታ ነው የነበረ። ይህ መጽሐፍ ግን ከትላንት እስከ ዛሬ የሚለው የእስራኤላውያን በኢትዮጵያ መኖር የነበሩበት ሁኔታ ለኢትዮጵያ ምን አበረከቱ የሚለው ሁኔታ በእውነት እስካሁን ድረስ ለኢትዮጵያ ህዝብ ትንሽ ድብቅ ሆኖ የነበረ ስለነበረ በተለይ ወደ ደቡብ አካባቢ በጣም ድብቅ የሆነ ታሪክ ነው የነበረ። ወይም አንዳንዶችም እስከዚህም ላለማጉላት ታሪኩን ላለማጉላት ላለማሳየትም የነበረበት ትግል ማለት ይቻላል። አሁን ይህ መጽሐፍ ግን በየቤቱ ለእያንዳንዱ ሰው በሚደርስበት ጊዜና ሰዎችም ደግሞ በሚያነቡበት ጊዜ ታሪኩ እውነት እንደነበረ የሚረዱበት ሁኔታ ነው ያለ። ለዚህም ነው እውነትም ለብዙ ሰዎች ማለት ይቻላል እንግዲህ ስለኛ በደንብ ጠልቀው ለማያውቁት በሙሉ ትልቅ ምላሽ የሰጠ መጽሐፍ ነው ብዬ ማምናለሁ። እንግዲህ በኢትዮጵያ ደረጃም ግን በከፍተኛ ሁኔታ ተሽጦ ስለ ቤተ እስራኤሎች ማንነት ምንነት በተለይ የመጽሐፉ ርዕስም ገና ሲጀምር በእውነት ትንሽ ሰውነትን የሚወር ነገር አለው። ቤተ እስራኤል ከትናንት እስከ ዛሬ ማለት ትናንት የነበርንበትና ዛሬ ያለንበትን ደረጃ ሁሉ በደንብ የሚጠቅስ ነው። በተለይ ደግሞ ቅድመ አያቶቻችን በኢትዮጵያ ውስጥ በነበሩ ኢትዮጵያ ጊዜም ባሳለፈች ጦርነት ውስጥ ምን ያህል በደስታውም በጦርነቱ በሁሉም አብረው ተሳታፊ እንደነበሩም በእውን አድርጎ ፍትህ አድርጎ የሚያሳይ መጽሐፍ ነው ብዬ አምናለሁ። እንዴ በትክክል አይቼው ታሪክን እኮ ወደ ኋላ መለስ ብለን ካየነው እኮ እስኪ ጋቢ በድጋሜ ይቅርታ አምሳሉ መስመር ላይ አለ መሰለ። አምሳሉ ትሰማኛለህ? ሰማሃለሁ። አይቼው ቀደም መችል የጠየቅኩህን ጥያቄ አሁንም በድጋሚ ልጠይቅህና ጓደኞች ያደረጉልን አቀባበል አይተናል። እሱ ያንተን የራስን ስሜት እንዴት ምን እንደተሰማህ ይህ መጽሐፍስ በኢትዮጵያ ውስጥ ይሸጣል ወይ ለመሸጥ ተጀምሯል? እንደገና በዛሬ ማታ ዝግጅት ምን ያህል ሰው ትጠብቃለህ? ከሚመጡተኝ ታዋቂዎችስ መካከል እነማን እንደሆን በስም ብትጠቅስልን። እንግዲህ ቦታ የተያዘው ለ350 የሚሆን ሰው ነው። ከዛ በላይ ይመጣል የሚል ግምት ነው ያለው። ውጭው ሁሉ አሁን እንግዲህ መግባ ላይ እንደገና ደግሞ ከአሜሪካ የመጡ አንዳንድ ጓደኞቼ ደግሞ ልክ እንደዚሁ ጠብቀው አሁን አግኝተውኛል። እንግዲህ በቦታው ላይ የሚገኙ ያው ቀደም ሲል እንደነገርኩ እነ አርቲስት ስዩም ተፈራ፣ ታላላቅ ሰዎች ደግሞ ከምሁራን መካከል እንደነ ዶክተር ወዳጄነህ ይመሃረን እና ዶክተር
አበራ የመሳሰሉት እንደገና ደግሞ መምህር ታዬ ቦጋለ ታዋቂው የፖለቲካ ተንታኝ እነኚህ በሙሉ ይገኛሉ። ከአክቲቪስቶች ማዕከል ደግሞ ወጣቱ በዓለም ታዋቂ የሆነው ተስፋውን ከበደ ይገኛል። እንግዲህ ዝግጅቱ ቆንጆ እንደሚሆን ነው ቲያትሩ ዙሪያ አካባቢ በሰልፍ ነው የሚጠብቀው ህዝቡ። እኔም ስገባ እንግዲህ አሁን ገና ከመኪና ወርጄ እየገባሁ ነው እና በጣም ደስ ብሎኛል። ኤኒዌይ እንደው ስሜት እንዴት ነው? ለመጀመሪያ ጊዜ ነው እስራኤል ሀገር ከመጣህ? እንግዲህ ለመጀመሪያ ጊዜ ነው ወደ ኢትዮጵያ ስትመለስ ያለው ስሜቱ እንዴት ነው? ቦታውንስ እንዴት አገኘሃት? ኢትዮጵያን አዲስ አበባን በተለይ ኢትዮጵያ እንግዲህ ያው ህንጻዎች በብዛት አሉ፣ የተሽከርካሪ መጨናነቅ አለ። ህዝቡ እንግዲህ ያው እኛ በዚህ ዘመኑ በወለደው ሚዲያ እንደምንሰማው አይደለም፣ ሰላምና መረጋጋት የለም እያሉ እንደሚያወሩት አይደለም። ሰላም አለ እንግዲህ። ምናልባት እኔ ካረፍኩበትና ከውሎ አኳያ ሊሆን ይችላል። ዝቅ ብለህ ከወረድክ ያው እንግዲህ አንተ ያው እኛም ቢሆን ወደ ቴል አቪቭ ሹካ ካርሜል ብትሄድ የሚደርስብህን ነገር አንዳንድ ነገሮች ታያለህ። ስለዚህ ያው ውሎ ይወስነዋል ማለት ነው። እንደው አንተ ስሜትስ እንዴት ነው? ስሜቴ በጣም በደስታ የተሞላ ነው። እኔ አላቅም እንግዲህ እንደገና የመወለድ ያህል ነው እኔ የሚሰማኝ። እኔ በእውነት ነው ምል እንግዲህ ጓደኞች ያው እንግዲህ ከቄስ ትምህርት ቤት ጀምሮ አብረን የተማርን አብረን ያደግን አብረን በተለያየ ኮሌጆችም ከፍተኛ የትምህርት ተቋማትም አብረን የተማር ሁሉ ያው አዲስ አበባና የተለያዩ ቦታ ያሉ እንግዲህ ማስታወቂያውን ካዩ በኋላ ነው ተንጋግተው የመጡት። ሉንግሊቭ ለፌስቡክ እንግዲህ ምክንያቱም እንዲህ አይነት ፌስቡክን ለመልካም ነገር ከተጠቀምክበት መልካም መልእክቶችን ታስተላልፍበታለህ። ለተንኮል ከሆነ ደግሞ ያው ተንኮል የሆኑ ነገሮች ደግሞ ሊጎዱ ይችላሉ ማለት ነው። ጋቢ የመጨረሻ ጥያቄ ካለህ ላምሳሉ። እንግዲህ ደራሲ አምሳሉ፣ እኔ የእኔ ጥያቄ በእውነት ወደ ኢትዮጵያ የክርስትና ሃይማኖት ከመምጣቱም በፊት አስቀድሞ 500 ዘመን በኦሪት በኢትዮጵያ ውስጥ ሲቀደስ እንደነበረ የታወቀ ነው። ይህ ሆኖ እያለ ቤተ እስራኤሎች ይህ በዚህ ላይም ትልቅ ታሪክ ከመጀመሪያው አንስቶ ነበራቸው እና ነበረን። ይሄ ለምንድን ነው ሁልጊዜ ተዳፍኖ የነበረ? እንግዲህ እንዴት መሰለ ኢትዮጵያ በአብዛኛው ያው እንደሚነገረው ከሆነ እስካሁን ድረስ የኦሪት ሕግጋትን የሚያከብሩ አሉ። ያም ማለት የምትረዳው ምንድን ነው? ለምሳሌ ይሄ አርብ ሮሃ የሚሉት አለ። ያን የሚጠቀሙት ሻባትን ከማክበር አኳያ ነው። የኢትዮጵያ ሰፊ ሕዝብ ደግሞ የእስራኤል አምላክ አምላኬ ነው ብሎ የሚያምን ሕዝብ ነው፣ ቅዱስ ሕዝብ ነው። ስለዚህ ይሄ ሲሆን በዚህ ላይ አንድ ላላልፈው የምፈልገው ነገር ጋቢ፣ አንድ ነገር ልነግር የምፈልገው ነገር አለ። አይቸውም ራሱ እዚህ የዝግጅት ኮሚቴው በዚህ በአዲስ አበባና በጎንደር የሚገኙ ወገኖቻችን መጽሐፉ እንዲደርሳቸው እኔንም ጠይቀውኝ 50-50 መጽሐፍ እንዲሰጣቸው በነጻ አድርጌያለሁ። ተወካዮቻቸው ዛሬ መጥተው ይሄንኑ መጽሐፍ ይረከባሉ። እንግዲህ ደራሲ አምሳሉ እንኳን ደስ ያለህ፣ እንኳን እንደዚያ በቃህ። ዛሬ ከመጽሐፉ ምርቃት በኋላም እንገናኛለን፣ ያለው ሁኔታም ታሳውቀና፣ እስከዛ እንግዲህ መልካም ምሽት፣ መልካም እድል። አመሰግናለሁ። እሺ ጋቢ፣ አንተም አብረን እንቆያለን። ጊዜ አንላቀቅም፣ እንደተለመደው እስከ መጨረሻው ነው። ማስታወቂያ ከማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ዜና ትንታኔዎችን እናልፋለን። እንግዲህ ቀሳውስቶች በመተባበር በአንድ ላይ ሆኖ የፈረሙበትና ያወጡት መግለጫ ሰሞኑን አነጋጋሪ ሆኗል። እንግዲህ በዚህ ዙሪያ ለመወያየት የቀድሞ የክንሴት አባላቶች ሎሞ ሞላ መስመር ላይ ይገኛሉ። ጤና ይስጥልኝ አቶ ሎሞ። ጤና ይስጥልን ጋቢ ማለ አይቸው። ጤና ይስጥልን አቶ ጋቢ። ጤና ይስጥልኝ አይቸው። ጤና ይስጥልኝ አቶ ሎሞ። አቶ ሽሎሞ እስኪ ጥያቄን በእርሶ ልጀምርና እንግዲህ አሁን ቀሳውስቶች የጻፉት ወይም ያወጡት መግለጫ የተለያዩ ያልተጠበቀና ያልታሰበ ወይም ያልተለመደ መግለጫ ነው ያወጡትኝ። ምንድን ነው ይህን መግለጫ እንዴት ነው ቀሳውስቶቻችን ያወጡት መግለጫ? እኔም አንብቤዋለሁ፣ እኔም አይቼዋለሁ። በመጀመሪያ ደረጃ የሚያስደንቅና በእውነት የነሱ የመሪነታቸውን ኃላፊነት እየተወጡ ነው ማለት ይቻላል። ይህ መግለጫ ሊወጣበት የቻለው እንደምታውቀው ዛሬ ህዝበ እስራኤል እኛም ራሳችንም አንተም እኔም ጋቢ ሁላችንም ቢሆን የፋሲካን በዓል እያከበርን የእስራኤል ህዝብ ከባርነት ወደ ነጻነት የወጣበትና የእስራኤል ልጆች ለእስራኤል ሃይማኖት ተከታይ ለወሉት የፋሲካ በዓልና ከግብጽ ምድር ከሰቆቃ የመወጣንበትና
ይሄ ሲምቦሊክ የሆነ ምልክት የሆነ ጉዳይ ለህዝብ እስራኤል የህዝብ እስራኤል ከ2500 ዓመታት ተበታትኖ ሲኖርበት የነበረበት ጊዜ ሲያከብሩት የነበሩትና ቂጣ ስንበላበት የቆየነው በዓል ነው እና የተቀደሰና በጣም በእውነት እያንዳንዳችን እኔም ልጁኛ እንኳ ኢትዮጵያ እያለነ የፋሲካ ማዛታ ቁርባን በሚባልበት ጊዜ የነበረነ ስሜት በጣም የሚገርም ነው እና እስራኤል ሀገርም ከዛ መጨረሻ ላይ በፋሲካ ቂጣ ስንበላ ከቆየን በኋላ በእውነት መጨረሻ ላይ በመቶ ዓመት እግዚአብሔር እስራኤል ሀገር አድርሶን ከተቀደሰችው ሀገር እዛች ሀገር ሄደን ይህን የምናከብርበት ቀን ይሁን እያልን ሁላችን ስንጸልይ እና አይ አባቶቻችን አያት ቅማቶቻችን እዛው የቆዩት ጽኑና ጠንካራና የሚኮራበት በዓል ነው እና ይህ በእንዲህ እንዳለ እስራኤል ሀገር ውስጥ ከእኛ አብራክ የወጣ አንድ ቄስና ትንሽ የተማረ የሆነ ካት በመፍጠር የእኛን ሰዎች ህዝቦቻችን በማታለል አዲስ ሃይማኖት በመፍጠር የዛሬ ከሁለት ሳምንት በፊት የቁርባን አቆረባቸውና ቂጣ እንዲበሉ ሁሉ የእሱ ተከታዮች አደረጉና ይህ ሁኔታ ህዝበ እስራኤልን ሁላችንም እኛም በየቀኑ እንኳ ጸሎት ማንጸልይ ሰዎች በተክነሴት ማንሄድ ሰዎችን ሁሉ በጣም ያናደደና የእኛን የሃይማኖታችን ምሰሶ ለመጣል እና በጣም አጸያፊ የሆነ ስራ በመስራትና በህዝበ እስራኤልም ዘንድ ህብረተሰባችን ቤተ እስራኤላን እንድንጠላ ያደረገ ጉዳይ ስለሆነ ለመጀመሪያ ጊዜ በሁለት ቄሶቻችን ሁሉም ቄስ ከአንድ ላይ ሆነው መከፋፈልም እንኳ ቢኖራቸው አንድ ሆነው ህዝባቸውን በህዝብ ገጽ ያወጡት ገለጣ ሁላችን የምንኮራበትና አሁንም ቢሆን የዚህ ጉዳይ እየተከተሉ ያሉት ሰዎች የተሳሳቱም አሉ ያልተሳሳቱም አለ። ይህ ግን ያሳሳች ሰውዬ በእውነት ሃይማኖታችን ለማጥፋት የመጣ ነው። እንደሚታወቀው አመለካከቴ በጣም ሊብራል ነኝ። የሰው ልጅ ሃይማኖቱን በፈለገው ማመን ይችላል፣ እንደፈለገ ማድረግ ይችላል። ግን ሰውን ሊያሳስት አይችልም። ትክክለኛውን መረጃ አለመስጠትና ያሳሳተ መረጃ መስጠት ራሱ መጥፎ ነገር ነው እና ይህ ሁኔታ በእውነት በዚህ አጋጣሚ የሚሰሙም ሰዎች ካሉ የአባትን ሃይማኖት መጣስ የአባትን ሃይማኖት ማጥፋት እኛ ሃይማኖታችን ባንጠብቅ ኑሮ እስራኤል ሀገር አንመጣም ነበር። እዚሁን በዚህ መድረክ በ140 ጣቢያ እስራኤል ሀገር ሁነን አንነጋገርም ነበር እና መሰረታዊ የሆነ ሃይማኖታችን የሚበላሽበትን መንገድ መስራቱ ግን በጣም የሚያሳዝን ነው። ጋቢ አዎ፣ በእውነት በመጀመሪያ ደረጃ ቶሽሎሞም እንደጠቀሰው አሁን ቀሳውስት በሙሉ በአንድ ላይ በመሆን ራባናትም እንዲሁም የኛ ብቻ ሳይሆን በእስራኤል ሀገር ያለ ሊቀ ራባናት እነሱ ሁሉ በአንድ ላይ በመሆን ይህንን ድርጊት ያወገዙበትና እነሱ በደብዳቤያቸው ላይ ወይም ደግሞ ባወጡት መግለጫ ላይ እያንዳንዱን ወይም ደግሞ ያመኑትን እነዚያን የሰዎችን ነፍስ እየጠለፈ የወሰደና ወደ የማያስፈልግ ቦታ ውስጥ ያስገባቸው በተለይ በፋሲካ ወቅት የቦካ ነገር በፋሲካ የሚበላ ነፍሱ ከእስራኤል ማህበረሰብ ተለይታ ትጥፋ ትላለች። ስለዚህ እነሱ አስቀድመው እነዚህ ሰዎችን ፋሲካንን የዛሬ ወር ማስዋላቸው ወይም ደግሞ ፋሲካ ነው ብለው በማይሆነው ፋሲካን ማክበራቸው እና ከዚያ በኋላ ደግሞ ፋሲካን ምናልባት እንዳያከብሩ ወይም ደግሞ በዚህ በፋሲካ ወቅት የቦካ ነገር እንዲበሉ ካደረጓቸው የእነዚያን ነፍስ በሙሉ ከእስራኤል ማህበረሰብ እንዲጠፋ የሚያደርግ የሚያሳስብ ስራ ነው እና የተሰራ ይህን በከባድ እናወግዘዋለን የሚል መልእክት ነው ያስተላልፉት። ከዚያም በመቀጠል ደግሞ እንዲሁ ለእስራኤል ማህበረሰብ በሙሉ መልእክት አስተላልፈዋል። እናንተም ደግሞ እንዲህ ካለው ሰው አጭበርባሪ እና እናንተንም ደግሞ አታሎ ከሚወስዳችሁ ከዚያ መቆጠብ አለባችሁ፣ ከዚያ ወደዚያ መግባት የለባችሁም። እናንተ እኛ እናወግዛለን፣ እናንተ የሄዳችሁም ካላችሁ ከስተታችሁ ተመለሱ የሚል መልእክት ነው እንግዲህ ለማህበረሰቡም የቀሳውስቶች መግለጫ የሚናገረው። ስለዚህ በአጠቃላይ ያለው ሁኔታ እነሱ አሁን የደረሰው ጉዳይ ያለንበት ሁኔታ ሰዎችን በተለይ ያነሱትም ሌላ አንቀጽም አለ። በተለይ ባልና ሚስትን ቤትን በማፍረስ ሁኔታም እየታየ ነው፣ ጎልቶ እየታየ ነው። በተለይ ለሴቶች ሌላ
መመሪያ በመስጠት ለወንዶች ደግሞ ሌላ መመሪያ በመስጠት ሴቶች ከባላቸው ጋር እንዳይገናኙ ለምሳሌ አንዳንድ ከሮብ አንስቶ እስከ ቅዳሜ ማታ ድረስ እንዳትገናኙ በማለት ባልና ሚስት እንዳይቀራረቡ እንዲፋቱ ያደረጉ በርካታዎችም ደግሞ እንደዚሁ ከትዳራቸው እየተፋቱም አሉ። ስለዚህ ቀሳ ውስጥ በዚህ ላይ ይህንም ሂሳብ ውስጥ በማስገባት ወደዚያ የገባችው ተመለሱ የሚል መልእክታቸውን አስተላልፈዋል። አቶ ሽሎሞ ዳንት ልምጣና ቀሳ ውስጡ ይህን መግለጫ ያወጡትኝ በተለይ ደግሞ ፋሲካን በመመርኮዝ ወይም ፋሲካን በማስመልከት ለማግኘት የፈለጉት ነገር ምንድን ነው? ቀሳዎቻችን እንደሚታወቀው ሁሉ ህብረተሰባችን ኢትዮጵያ እያለን በእውነት የከብት እረኛ ሆነው የሃይማኖት እረኛ ሆነው ህዝባችን ዘውት የጠብቀውት የቆዩ ናቸው። ከትውልድ ወደ ትውልድ ማለት ነው፣ ህዝቡም ይሰማቸዋል። እኛ እንዲያውም የቄሶቻችን እዚህ ሀገር እስራኤል ሀገር መብት አልሰጣቸዋል። ኢትዮጵያ ሲያደርጉት እንደነበሩት አይደረግላቸውም። ደሞዝም እንኳ ቢከፈላቸው ግን የሃይማኖታዊ አመራር መብት በመንግስት ደረጃ አልተሰጣቸውም እያለን ሁልጊዜ እኔ አንዱ ሃይማኖታቸውን መብታቸው እንዲሰጠው ከሚያደርጉት ታጋይ አንዱ ነኝ ከዚህ ሀገር ከመጣሁ ጊዜ ጀምሮ። እና እነዚህ ቄሶቻችን አሁን እያደረጉ ያሉት እንዴት ነው? እነሱ ሃይማኖታዊ ግዴታቸውን እየተወጡ ነው። ቄስ ምንድነው ማድረግ ያለበት? ቄስ ማውገዝ ነው ያለበት። ቄስ ትክክለኛውን ነገር ነው መናገር አለበት። ቄስ ምህረትን ማድረግ አለበት። አሁን ለምሳሌ ወንድሜ ጋቢ እንደተናገረው እነሱ ያሉት እንዴት ነው? የተሳሳታችሁ ሰዎች ካላችሁ ተሳሳታችኋል፣ ስትሳሳቱ ደግሞ ተሳስተናን ካላችሁ እኛም እንቀበላችኋለን፣ ከህዝበ እስራኤል አናገላችሁም። ግን እየሄዳችሁበት ያለው መንገድ ሃይማኖትን የሚቃወም ማህበረሰብ ማህበራዊ ኑሮችን የሚቃወም መሰረታዊ ሃይማኖታችን የሚቃወም ነው እና ተሳስታችኋን ብለው እነሱ የመናገር ግዴታ አለባቸው። እና አሁን እነሱ እያደረጉ ያሉት መምከርም ነው ማስተማርም ነው ማውገዝም ነው። ስለዚህ ይሄ ለምሳሌ በቄሶች በቄስ ስርዓት ያለና የሚጠበቅና እየሆነም ያለ ነገር ነው። አንዳንድ ጥያቄዎች ግን የሚገርም ግን አቶ አይቸው ለመጀመሪያ ጊዜ ቄሶቻችን አንድ ሆነው የማውገዝ ጽሁፍ በጽሁፍ ምናልባት አቶ ሽሎሞ ነገ እዚህ ጋር ላቋርጥና በአንድ ላይ ሰዓታችንም እየጨረስን ስለሆነ በአንድ ላይ አብረን እንድትመልስልን ምናልባት ይህ ሁሉ የመጣው ቄሶቻችን አንድ አለመሆንና ህዝቡን በአንድ ሆኖ አለመምራታቸው ሊሆን ይችላል? ይህ ምክንያት ሊሆን አይችልም? በእርግጥ ቄሶች አንድ አለመሆናቸው ምናልባት ምክንያት ሊሆን ይችላል፣ ግን መሰረታዊ ምክንያት ሊሆን አይችልም። ነመርት ቄሶቻችን ምናልባት የሚያደርጉትን አገልግሎት የበለጠ ማብራሪያ መስጠት አለባቸው፣ ማስረዳት አለባቸው። በእውነት ቄሶች ሌት ተቀን ነው የሚሰሩት። ስታይ ለምሳሌ አንተ ትሄዳለህ፣ እኔ እሄዳለሁ፣ አቶ ጋቢያ ለቅሶ ይሄዳሉ፣ ሰርግ ቦታ ይሄዳሉ፣ ደስታ ካለበት ይሄዳሉ፣ ከተስካር ይሄዳሉ፣ ቀብር ይሄዳሉ። ከተለያዩ ቦታዎች እየሄዱ የሃይማኖት ኃላፊነታቸውን ይወጣሉ። ያ ማለት ግን አንድ ያልተማረ ሰው፣ በቂ ትምህርት የሌለው ሰው ቁጭ ብሎ ዝም ብሎ ሴቶ አሁን ምንድን ነው እያደረገ ያለው እንዳለን መረጃ ማለት ነው። እኔ በእርግጥ ይቻላየው እንዳለን መረጃ የአንድ ባክቡክ ሌትር ውሃ አርዴቶ እየተባለ 100 ሸቀል ይሸጣል። ግማሹ ሊትር 50 ሸቀል ይሰጣል። ቅድም አቶ ጋቢ እንዳለው በሴትና በበዓል እንኳ በእግዚአብሔር ቃል ቀባል ከገቡት ገብቶ በዚህን ቀን አድርጎ ይህን አድርጉ አታድርጉ፣ ይህ ከየት የመጣ ነው? ያ ብቻ ሳይሆን በእስራኤል ሀገር ከእስራኤል ሀገር ህብረተሰብ ርቀን እንድንኖር አብረን እንዳንኖር ቄሶችን መሳደብ፣ ቄሶችን ማዋረድ፣ የሃይማኖት መሪዎችን ማዋረድ ተሰርቶ ተብሎ የማይታወቅ የቆሸሸ አባባልና ካት ነው። ስለዚህ ያን ብቻ ሳይሆን ብዙ ነገሮች ከዚያ ምስጢራዊ የሆኑ ነገሮች ሁሉ ያልተገለጹ እንደ ወንጀል ሁሉ የሚያስጠይቁ ነገሮች ሁሉ እንዳሉ ነው አሁን እየሰማን ያረነው። እና ህዝባችን ከዚህ ሁኔታ መቆጠብ አለበት። ምክንያቱም እኛ ካልተቆጠብንማ፣ ህዝባችንማ ካልታወቀ፣ ቄሶቻችን የሚሉትን ካልቀባን እንዳልኩት ነው። ቄስ የከብት እረኛ ማለት ነው። የከብት እረኛ ከብቶች እንደሚጠብቀው ሁሉ ቄሶቻችን ደግሞ ህዝቡን እየመሩ ስለሆነ እንዲያውም እነሱን የበለጠ ማቅረብ ይኖርብናል። አንዳንድ ብራይስ ማይችሉ ቄሶች እንዳሉ ብራይስ የምንለው በብራይስ ደግሞ የበለጠ እንዲረዱ እንድነሱን ማገዝ ነው እንጂ የሃይማኖትንማ እንዴት ሲባል ነው ፋሲካ ቁርባን የፋሲካ ቂጣ የሚበላው ከሁለት ሳምንት? ይህ በጣም የሚያሳፍርና የሚያጸይፍ ነገር ነው። እሺ ጋቢ አጠራ አድርጌ 30 ሰከንድ አለ የምትጠይቅ የምትለው ካለህ አልበዛ፣ ግን በዚህ እንሰናበት። አቶ ሽሎሞን አሁን እንግዲህ አቶ ሽሎሞ አብዛኛውን እንግዲህ ዘርዝሮታል፣ አስቀምጦታል ያለው ሁኔታ ኃላፊነቱን እያንዳንዱ በስልጣኑ ኃላፊነቱን መወጣት አለበት። ማንኛውም ሰው ግን ስልጣን የሌለው በቅስና ደረጃ
ስልጣን የሌለው ወይም ደግሞ በራባልነት ደረጃ ጋቢ እኔ እናንተ እንቀጥላለን ምንም ማድረግ አይችልም ማለት ነው። በዚህ ዙሪያ እንቀጥላለን። እናንተ አቶ ሽሎሞ ለሰጠ ማብራሪያ እናመሰግናለን። መልካም ምሽት በድጋሚ መልካም የፋሲካ በዓል። ጋቢ በእውነት አሁን እውነት ይህ ነገር በጣም የሚያስገርም ሁኔታ ነው። እንዴት አንድ ሰው ይህን ያህል ህዝብ በተለይ ደግሞ በሃይማኖቱ የኖረ የቆየን ህዝብ እንዴት በቀላሉ ተታለሉ እንበል? እስኪ እውነት በግዳጅ ነው የሄዱትኝ? በግዳጅ ነው የሄዱ ማለት አይቻልም። ተታለሉ የሚሉም አሉ፣ ተታለሉ ሄዱ የሚሉም አለ። ለዚህ ሁሉ ማስረጃ አለ ወይ? እንዴት በቀላሉ ሃይማኖታቸው እንደዚህ መቀየር ወይም መለወጥ ቻሉ? ላይቸው እንዴት መሰለ ሃይማኖት መቀየር መስሎ አይታይም በእነሱ በኩል ማለት ነው። እሱም ደግሞ ሃይማኖት ቀይሩ አላላቸውም። ቢሆንም ግን አይመቸም አንዳንድ ከሃይማኖት ውጭ የሆኑ ትእዛዞችን እንዲያደርጉ እየተነገራቸው እና ያንም እነሱ አሜን ብለው እየተቀበሉ እያደረጉ ነው። ይሄም እንግዲህ ከሃይማኖቱ ጋር በከፍተኛ ሁኔታ ያነጋግሯል። ብቻ ብዙ ሊያነጋግረን የሚገባ ነገር ነው ያነጋግረናል። እና እንግዲህ ዋናው ነገር መጨረሻውን ያሳምርል ነው ምንል። ወደ ሌላ ርዕስ ወደ ሌላ አጀንዳ እንለፍና በተለይ በኢየሩሳሌም አካባቢ ያለው ጸጥታ መደፍረስ ሁኔታ በጣም አሳሳቢ እየሆነ ነው። እስኪ በዚህ ዙሪያ እንግዲህ ጋቢ ከኔ እናንተ ጋር አብሮ የቀድሞ የክንሴት አባል አቶ ዶክተር አብርሃም ንጉሴ መስመር ላይ ነው። ጤና ይስጥልኝ ዶክተር አብርሃም ንጉሴ። ጤና ይስጥልኝ አቶ አይቸው። ጤና ይስጥልኝ አቶ ጋቢ፣ እንዲሁም ተመልካቾቻችን። ጤና ይስጥልኝ ሙአዲም ለሲምካ ዶክተር አብርሃም። ሙአዲም ለሲምካ መልካም ሙዝማኒም ለሳሶን መልካም የፋሲካ በዓል ይሁን እንላለን። በድጋሚ እንግዲህ ዶክተር አብርሃም እስኪ አሁን ያለው በተለይ የጸጥታው ሁኔታ በመደፍረሱ በጣም አሳሳቢ ነው። አሁን ያለበት ተጨባጭ ሁኔታ እንዴት ነው? አንተስ እንዴት ትመለከተዋለህ? አሁን ያለንበት ሁኔታ በጣም አስቸጋሪ ሁኔታ ነው፣ የዚህ የጸጥታው ሁኔታ። ይሄ የጸጥታው ሁኔታ ደግሞ ከአካባቢው የዲፕሎማሲ ችግር ጋርም ደግሞ የግንኙነትም ችግር እያመጣ ነው። ለምሳሌ እንደ ያርደን እንደዚሁም ደግሞ ሌሎችም የአረብ ሀገሮችን የመሰለ በነገሩ ላይ በመቆጣት ከእስራኤል ጋር ከፍተኛ የሆነ የዲፕሎማሲ ጦርነት ላይ ናቸው ማለት ይቻላል። ምክንያቱም እዚህ በሀገር ውስጥ የሚደረገው የጸጥታ ችግር በተለይም በሀራባይት የተደረገው ረብሻ፣ ሽብር ፈጠራ ዮርዳኖስ መንግስት ይሄንን እየተጠቀመችበት ነው። እንግዲህ ዶክተር እንግዲህ አሁን እንዳልከን ዮርዳኖስም አሉ ጠቅላላው ማለት ይቻላል። እንግዲህ ከሞላ ጎደል አብዛኞቹ የአረብ ሀገሮችም እስራኤልን በማውገዝ ላይ ነው የሚገኙት። እስራኤል ምን ማድረግ አለባት በዚህ ሰዓት? እስራኤል ማድረግ ያለባት በመጀመሪያ ደረጃ የሀገሪቱ እና የዜጎቿ ደህንነት ነው መጠበቅ ያለበት ከሁሉም በፊት። ስለዚህ ሽብር ፈጣሪዎችን መያዝ የሚቻለውን መያዝ የማይችለውን መግደል፣ በዚህ አይነት ሁኔታ ስርዓት ማበቅ ያስፈልጋል። ነገር ግን አሁን ያለው መንግስት ድክመት ስላለው የእስላም አክራሪዎች አብረው ከኮሊሽን ወይም ከጥምሩ መንግስት ስላሉ መንግስት እጁን የታሰረ ነው። ለምሳሌ ያህል ከ400 እስከ 500 የሚሆኑ ሽብር ፈጣሪዎች በሀራባይት ላይ ታስረው ነበር። ወዲያውኑ ነው የተፈቱት። ለምንድን ነው የተፈቱበት? ምክንያት ካልፈታችሁ መንግስትን እንጥላለን የሚል ሁኔታ ነው። ጋቢ እሺ፣ ዶክተር አመሰግናለሁ። ጋቢ አጠር አድርገህ ሰዓታችን የሚጨርስን ስለሆነ ጥያቄ ካለ አንድ ጥያቄ። በእውነት ዶክተር አብርሃም የጀመረው አለ በጥሩ። አሁን ያለው መንግስት በእውነት የደህንነትም ስጋት መስሎ ነው የሚታየው። ምክንያቱም ዶክተር አብርሃም እንደጠቀሰው የእስልምና ሃይማኖትን የሚከተሉ እነሱንም ደግሞ የሚያዟቸው የእስልምና ሃይማኖት አባቶች የሆኑ ወይም ደግሞ የመንፈስ አባቶቻቸው ሻሪያ የሚባል እነሱ ናቸው እንጂ አሹራ የሚባለው ድርጅት ነው እንግዲህ እንደሚመራቸው ልክ ሞየጨት
ግዶሊያት ወራ እንደሚባሉት ከኛ ማለት ነው። ስለዚህ ይሄ አሁን ከፍተኛ አደጋ ሊያመጣ ይችላል እንደዚህ የሚቀጥል ከሆነ ዶክተር አብራም? አዎ በጣም ከፍተኛ አደጋ ያመጣል። በትራንትናው ለት እንደያያችሁት እነ ጂሃድ እስላሚም ከአዛ ሆነው አይዟችሁ በርቱ ይላሉ መተኮስ ጀምረዋል። ይሄ ሁኔታ ያርደን የዮርዳኖስ ጠቅላይ ሚኒስተር በትክክለኛ አድንቋቸዋል ድንጋይ በመወርወራቸውና ይሁዲ በመግደላቸው። እነዚህ ነገሮች ሁሉ ስትመለከተው በእስራኤል ላይ ከፍተኛ የሆነ ውጥረት አለ። እስኪ ይሄንን ውጥረት ደግሞ ማስወገድ የሚችለው በአሁኑ ደረጃ መንግስት መከላከያ ኃይሉን ማጠንከርና ይሁዳ በሸምሮንን መዝጋት እንደነዚህ የመሳሰሉ ናቸው። ግን አላደረጉም። ያላደረጉበት ምክንያት የጥምር መንግስት ውስጥ የእስላሞች አክራሪዎች መግባትና መንግስት እጃቸውን የታሰሩ መሆናቸውን የሚያሳይ ነው። ዶክተር ባንዲት ቃላት እንድትመለስ እንፈልገው ምን ይሆናል ካሁን የባሰ ይሆናል ብለ ታስባለህ? አጠራ አርገ 30 ሰከንድ ውስጥ እንግዲህ እንደ ሁኔታው ነው። አሁን እውለ አባስ የጠየቀው ጥያቄ አለ 5 ጥያቄዎች። ከ5 ጥያቄዎች ውስጥ በይበልጥ ሀራባይት ምንም ይሁዲ እንዳይገባ እንዳይጸልዩ ይሄንን ጠቅላይ ሚኒስትሩ በጽሑፍ እንዲፈርምለት ይፈልጋል። ይሄ ሊሆን የማይችል ነገር ነው። ስለዚህ ነገሩ እየተባባሰ ሊመጣ ይችላል። እርግጥ ብዙውን ጊዜ ይህ አይነት ሁኔታዎች የሚፈጠሩ የረማዳን በጾም በዓል በሚሆንበት ጊዜ ነው። ስለዚህ አሁን ምናልባት ገና ከአንድ ወር ሊፈጅ ይችላል። ይህ ሁኔታ መንግስት አስፈላጊውን እርምጃ ካልወሰደና ይሁዳ በሸምሮንን ሙሉ በሙሉ ካልዘጉ እንደገና ደግሞ የሚወረውሩና የሚተኩሱ ድንጋይ የሚወረውሩትን እስር ቤት ካላሰሯቸው ነገሩ ሊጠብቅ አይችልም። የመንግስት ደካማነት ነው እንጂ ማቆም ይቻላል። ዶክተር አብርሃም ለሰጠን ማብራሪያ አመሰግናለሁ። አመሰግናለሁ። ማስታወቂያ ከማስታወቂያ ተመልሰናል። ክብራትና ክራንት ተመልካቾቻችን የአየር ጸባይ ሁኔታ ይሆናል። የአየር ጸባይ ሁኔታ እንግዲህ በዛሬ 2 ሃይፋ 16 ዲግሪ ሴንቲግሬድ፣ ቴላቪቭ 16፣ ኢየሩሳሌም 12፣ ቤርሸባ 16፣ ኢላት 22 ዲግሪ ሴንቲግሬድ ሲሆን ነገ ሃይፋ 19 ዲግሪ ሴንቲግሬድ፣ ቴላቪቭ 20፣ ኢየሩሳሌም 18፣ ቤርሸባ 22፣ ኢላት 29 ዲግሪ ሴንቲግሬድ ነው። ተመልካቾቻችን እንግዲህ ሰዓታችን እየጨረስን ነው። የዛሬውን ምሽት ዝግጅታችን ይችላል። ከዛ በፊት ግን ጋቢ እንደውስኪ ትንሽ የተወሰኑ በቀሩን ደቂቃዎች የዩክሬንና የሩሲያ ጦርነት አሁን ያለበት ተጨባጭ ሁኔታ ምን ይመስላል? አሁን እንግዲህ አይቼው በእውነት በተለያዩ በራሳችንም በነበረው የደህንነት ጉዳይ ባለው የደህንነት ጉዳይ እንዲሁም ደግሞ በሌሎች ጉዳዮች በዩክሬን እና በሩሲያ በኩል የሚካሄደው ጦርነት ብዙም ሽፋን አልሰጠነው ከሰሞኑ ማለት ነው። አሁን እንደሚታየው ከሆነ በአዲስ መልኩ የሩሲያ ኃይሎች በመጀመሪያ ወስነውና አስበው የነበረ በአጠቃላይ ዩክሬንን ለመቆጣጠር ለመውረር ከፍተኛ ዝግጅት አድርገው በጣም ግዙፍ የሆነ ኃይል ይዘው ወደ ኪየቭ እያንቀሳቀሱ ነበር። ይህ ኃይል ግን ከመሃሉ ላይም በመመታት መጨረሻ ላይም ከፍተኛ ጉዳት ስለደረሰበት እንደገና ወደ ኋላ ማፈግፈግና አሁን ወደ ሌላኛው ተልኮ እያመራ ያለበት ሁኔታ ነው ያለ። ይህም በምስራቅ በኩል ምስራቅ ዩክሬን ማለት ነው ዶንባስ በመባል የሚታወቅ ትልቅ ክልል አለ። ያን ክልል ለመቆጣጠር እና ምናልባት ያን ክልል ወደ ነፃ የሆነ ወይም ሌላ አገር ለማድረግ ሩሲያ የወሰነችበት ሁኔታ ነው ያለ። እስካሁን ድረስ የሚደረጉት የነበሩት ጦርነቶች ውጊያዎች ይቅርታ በተለያዩ ቦታዎች የሩሲያ ኃይሎች ብዙ ጉዳት አድርሰዋል። በዩክሬን ውስጥ ከተማዎች ወድመዋል። በተለይ ማሪዮፖል የምትባለው ከተማ በጣም ወድማለች የሚባል ሁኔታ ነው ያለ። ከዚያ አሁንም የዩክሬን ኃይሎች በአንዳንድ ቦታዎች በመሆን እጅ አንሰጥም በማለት አሁንም በዛሬው ዕለት የሩሲያ ኃይሎች እንደገና አዲስ ማስጠንቀቂያ ሰጥተዋል። አዎ እና እጃችሁን የማሰጡ ከሆነ አሁንም እናንተን
እዚያው እንዳባላችሁበት እንጨፍጨፋለን። እጃችሁ ምሰጡ ከሆነ ደግሞ ህይወታችሁን ልናተርፍ እንችላለን። ስለዚህ እጃችሁን ብሰጡ ይሻላል የሚል ማስጠንቀቂያ አስተላልፈውላቸዋል። እስካሁን ድረስ በዩክሬን ኃይሎች በኩል ምንም አይነት የእጅ መስጠት ሁኔታ እየታሰበ አይደለም። ሌላው እንግዲህ ወደ ምስራቅ በሚሄዱበት ጊዜ ከዚያም የሩሲያ ደጋፊዎች አሉ። ከዚህ በፊትም ከዩክሬን መንግስት ጋርም ሲዋጉ የነበሩ አሉ። ስለዚህ ከእነሱ ጋር በመቀላቀል ያን አካባቢ ለመቆጣጠር ከፍተኛ ጥረት እያደረጉ ነው። ከትላንትና ማታ ጀምረው ከፍተኛ ድብደባ በዩክሬን ስፍራ ወይም አካባቢ ላይ በዩክሬን ላይ ከፍተኛ ድብደባ እየተካሄደ ያለበት ሁኔታ ነው ያለ። በርካታዎች ሙተዋል ይባላል። ወደፊት እንግዲህ ምን እንደሚሆን የምናየው ነው። ወደ ሀገራችን እንመለስ። የፋሲካን በዓል በደማቅ ሁኔታ እያከበርን ያለ ነው። ህዝብ እስራኤል በሙሉ ወደ መዝናኛው መናፈሻው ቦታ በመሄድ እነዚህም መዝናኛ ቦታዎችን በጣም ከመጣበብ የተነሳና እንደውም አንዳንድ የመዝናኛ ቦታዎችም ፖሊስ ለመዝጋት የተገደደበት ሁኔታ አለ። እንደው እንዴት አየው ይሄንስ? አዎ እንግዲህ በእስራኤል ሀገር የደህንነት ስጋትም ቢኖርም ግን የእስራኤል ህዝብ አሁንም ከቤቱ አልተቀመጠም። ወጥቶ በተለያዩ የፓርክ እንደ ፓርክ እና ሌሎችም አካባቢዎች ጉብኝት እያካሄደ ያለበት ሁኔታ ነው ያለን። በዛሬው ቀን ብቻ ወደ 80,000 የሚሆኑ በተለያዩ ቦታዎች ወጥተው ጉብኝት እያደረጉ ማለትም የደን ቦታዎችን እና የተለያዩ ፓርኮችን እነሱን እየጎበኙ ያሉበት ሁኔታ ነው ያለ። እንዲሁም ደግሞ በሌላ በሺ የሚቆጠሩ ሌሎችም ደግሞ እየወጡና ስጋ በመጥበስ ሌሎችንም ዝግጅት በማድረግ ከቤተሰብ እና ከጓደኛ ጋር በመሆን ይህን በዓል እየአሳለፉት ያለበት ሁኔታ ነው የሚታየው። በእውነት በትላንትናው ዕለት ከዚያም በፊት እንዳየ ነው ወደ ግብፅም ወደ ሲናይ በረሃ መሄድም እየታየ ነው። ወደዚያም ይሄዳሉ ሰዎቹ ማለት ነው። በአጠቃላይ የእስራኤል ህዝብ ይህንን በዓል በከፍተኛ ደረጃ እየአከበረው ያለበት ሁኔታ ነው ያለ። ዛሬም ጠዋት ወጥቼ ተዘዋውሬ የነበረ ቦታዎቹ ተጣበው ያለበት እና በተለይ የባህር አካባቢ እንደው ይሄ የሚያሳየው ጋቢ እንደው ይሄ የሚያሳየው እስካሁን ድረስ እውነት ህዝብ እስራኤል ትንሽ ረፍት ሲያገኝ ምን ያህል ወጦ መጎብኘት እንደሚፈልግ አይደለምና አገር ውስጥ ወደ ውጭ እንኳ የሁለት ቀን የሶስት ቀን ረፍት እንኳ ቢኖረውም ሂዶ ተዝናንቶ ዘና ብሎ መምጣት የሚፈልግና እንደው ስታየው አሁን በአሳለፍ ነው በተለይ በዚህ ሁለት ዓመት ወዲህ ዛሬ ለመጀመሪያ ጊዜ ነው እንደዚህ ወጦ ሲዝናኑ በግልጽ ኮሮናም ቢኖርም አብረን ቢኖርም እንደው ወጦ መዝናናቱም ስታየው በጣም ደስ የሚልና እንደው አንዳንዴ እንዴት ነው ወንሸፍ የሚያደርግ ነገር የለውም? አዎ አይቸው። አንደኛ ልጆችም ከቤት ናቸው። ልጆች ከቤት በመሆናቸው ልጅን ከቤት ይዞ መቀመጥ በጣም ከባድ ነው። አውጥቶ በሚያዝናኑበት ጊዜ ግን እና የተለያዩ እንደዚህ የስጋ የመጥበስ እና ከቤተሰብ ጋር የመገናኘት ከጓደኞች ጋር መገናኘት እንዲሁም ወጥቶ አየር ንጹህ አየር መተንፈስ አይቸው፣ አንተም እንደጠቀስከው ያው ከዚህ ሁለት ዓመት ተገድበን ታፍነን የነበረበት ሁኔታ ነው ያለ። አሁን ግን የመውጣትና የመዝናናት አሁን እንደሚታየው ከሆነ ኮሮና ፈጽሞ ጠፍቷል ባይባልም አለ በከፊሉ ቢሆንም ግን ሰዎቹ አሁን ይህንን በመቀበል ያለውን እንዳለው አድርገው በመዝናናት ላይ የሚገኙበት ሁኔታ ነው ያለ። የእስራኤል ህዝብ ምንጊዜም ከቤት መቀመጥ አይወድም፣ በጭራሽ ከቤት መቀመጥ አይወድም። የትኛውም ነገር ቢሆን ትንሽ ደቂቃ የመፈናፈኛና ወይም ደግሞ የመዝናኛ ጊዜ ካገኘ ወጥቶ መዝናናት በዚህ ነው እንግዲህ የሚታወቀው። ስለዚህ ምን ልበልህ አይቸው፣ እኛ በዓለም ተበትነን የነበረና የዓለምን ከጫፍ እስከ ጫፍ ሞልተነው የነበርነው ወይም ደግሞ ያዳረስነው ቤተ እስራኤላውያን በስደት ላይ ማለት ነው። አሁን በሀገሩ ዓለም ከሀገራችን ነው ያለች፣ ዓለም ከሀገራችን ከእስራኤል ነው ያለች ማለት ይቻላል። አዎ በትክክል። ስለዚህ አሁንችማ በጣም ትንሽ አንዲት ትንሽ ግንባር ማለት ነው። ስለዚህ እሷነን በየጊዜው እንደውም ብዙ ቦታ በቂ አይደለም የሚባል ሁኔታ አለ። ለዚያም ነው እንግዲህ መጨናነቅ የሚፈጠረው። እስራኤል ሀገር በቆዳ ስፋቷ ትንሽ ነች። ሰው ደግሞ መጎብኘት ይወዳል። በተለይ በሰሜን በኩል ከፍተኛ እንቅስቃሴ አለ። ቦታዎች የተዘጉበትም ሁኔታ አለ። ፖሊስ የዘጋው ቦታ አለ። ምክንያቱም በጣም
ከመጨናነቅ የተነሳ ማለት ነው። ሌሎችም አሉ። ለዚያም ነው እንግዲህ ወደ ውጭ ሀገር አብዛኞቹም መሄድን የሚመርጡት። በአጠቃላይ ግን የእስራኤል ህዝብ በነጭ ወጥቶ ይህን በዓልም እያከበረ ያለበት ሁኔታ ነው ያለው። እናመሰግናለን ጋቢንግ። በእውነትም ይሄ ፋሲካ በዓል በእውነት በጣም እስካሁን ደስ እንዳንደ ተጨባብጦ ተፋፍኖ የነበረውን ህዝብ ወጥቶ እንዲዝናና አድርጎና ረድቶናል። ያው ዝግጅታችን የጨረስን ነው ጋቢ። እንደተለመደው እስካሁን ድረስ አብረኝ ስለቆየህ ላመሰግን እወዳለሁ። አመሰግናለሁ። መልካም ምሽት። አመሰግናለሁ አይቸው። መልካም ምሽት። ክብራትና ክብራን ተመልካቾቻችን፣ የዛሬውን የዕለተ ማክሰኞ የምሽት የኦክቶብር ዜና ክፍለ ጊዜያችን የስካኑ ነበር። የፌስቡክ ድረገጻችን መከታተላችሁን ቀጥሉ እያል ከቀሪ ዝግጅቶቻችን ጋር መልካም ሌሊት።